ኤቲኤን ግርማዊ ቀዳማዊ አጤ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ ለኢትዮጵያና ለአፍሪካ የ44 ዓመት የብርሀን ጮራ በ1884 ዓመተ ምህረት በወርሃ ሐምሌ 16 ኪዳነ ምህረት ዕለት ሊተፈሪ ሐረር ውስጥ በመትገኝ የጀርሳ ጉሮ በተሰኘ አካባቢ ሰፈር ተወለዱ። ሊተፈሪ እናትና አባታቸው በልጅነት እድሜያቸው ያጡ ሲሆን አባታቸው የምኒልክ ዙፋን ይወርሳሉ ተብሎ ይጠበቅ ነበር። ራስ ተፈሪ መኮንን ሐረር ጊዜ ለ6 ዓመታት አስተዳድሯል። አባታቸው ልዑል ራስ መኮንን ልጃቸው ትምርት ገና ሲጀምሩ ፈረንሳይኛ ቋንቋ እንዲያጠኑ ስላደረጓቸው ራስ ተፈሪ ፈረንሳይኛን አቀላጥፎ ይናገራሉ። የልጅ ያሱ መንግስት ወርቆ በመትኩ ንግስ ተነገዘ ዘውዲቱ ዙፋን ሲይዙ ራስ ተፈሪ መኮንን በ25 ዓመታቸው ገደማ አልጋውራሽ ሆኑ። ተፈሪ መኮንን ባልጋውራሽነት ስልጣን ላይ በነበሩበት የ13 ዓመት ተኩል ጊዜ ውስጥ በውጪ ፖሊሲ ወኩል አገሪቱን ወደ ዘመናዊ አስተዳደር ለማምጣት በአውሮፓ ለመጀመሪያ ጊዜ በከፍተኛ ባለስልጣን ደረጃ ጉብኝት በማድረግና በሀገር ውስጥ ከነበሩ ኤምባሲዎች ጋርም ዲፕሎማሲያዊ ግንኙነት በማጠናከር ከፍተኛ ስኬት ያስመዘገቡ ታላላቅ ተግባራትን አከናውኗል። በተጨማሪም ኢትዮጵያን ባለም አቀፍ የመንግስታቱ ማህበር ቀደምት አፍሪካዊት ሀገር በማድረግ በአባልነት አስመዝግበዋታል። በሀገር ውስጥም አንጻራዊ ዘመናዊነት እንዲፈጠር ለማድረግ ያደረኩት ጥረት በቀላሉ የሚገመት አልነበረም። በቁመት አጭር ከሚባሉት ተርታ የሚሰለፉት ቀዳማዊ አጼ ኃይለ ሥላሴ እጅግ መልከ መልካም ሲሆኑ በእነዚያም በጣም ረጃጅም በሆኑት ክብር ዘበኞቻቸው መካከል ሆነው ሲታዩ የእርሳቸው ግርማ ሞገስ ነበር ጎልቶ የሚታየው። የ44 ዓመታት ረጅም ዘመን የንጉሥተ ነገሥት አመራራቸው በአብዛኛው የተረጋጋና ሰላም የሰፈነበት ሲሆን በግላቸውም የሚከተሉት ፍልስፍና እንዲሁ የሰከነ ነበር። ማለዳ ቤተ ክርስቲያን ከመሳለም የሚጀምረው የየዕለቱ ተግባራቸው የውጭ አገር ከፍተኛ ባለሥልጣኖችን በመቀበል የልማት መሠረት ለመጣል በሕዝባቸው መሃል በመገኘት የተመራቂዎችን ልብስ ለብሰው ወጣቶችን በመመረቅ የታመሙትን ሆስፒታሎች ላይ የዞሩ በመጎብኘት እርዳታቸውን ለሚሹ በመድረስ በዓለም አቀፍም ሆነ በአገር አቀፍ ስብሰባዎች ላይ በመገኘት ጋዜጣዊ መግለጫ የመስጠት ተግባሮቻቸው ጎልቶ የሚታዩ ነበሩ። ቀዳማዊ ኃይለ ሥላሴ ለየት የሚያደርጋቸው ታዲያ ይህ ሁሉ ሲከናወን የባህሪ መለዋወጥ አለመታየቱና ፍጹም ትዕግሥተኛ በመሆናቸው ነበር። በፖለቲካ አለመግባባቶችና በጭቅጭቆች መሃል እንኳን ከስሜታዊነት የጸዱ በተረጋጋ ስሜት በጥዑም አንደበታቸው የሚሰማቸውን በመመለስ የተካኑ ፍጹም ትሑት ነበሩ። ቀዳማዊ አጼ ኃይለ ሥላሴ በስሜት የማይነዱ ከአፋቸው ክፉ ቃል እንዳይወጣ እጅግ የሚጠነቀቁ እያንዳንዱ ተግባራቸው በማስተዋል የሆነ ታላቅ የፖለቲካ ሰው ስለመሆናቸው ሀገር የመሰከረላቸው ጨዋ ንጉሥ ነበሩ። ከወረራ በኋላ የሁለቱን ኃያላን አገራት ባህሪ በማቻቻል ለሀገራቸው ሉዓላዊነት የከፈሉት መሥዋዕትነት ለሀገራቸው በሚበጀው መንገድ መሄዳቸው ብሎም ባደጉት ሀገራት የሚገኙ ፖለቲከኞች ካቀዱትና ከገመቱት በተለየ መልኩ የኢትዮጵያ ዕጣ ፈንታ በማሻሻል የአእምሯቸውን ብስለት እጅግ የበሰለና ተግባራቸውም የሚደነቅ ነበር። ንጉሡ እንደ ሰው ልጆቻቸውን በቀበሩ ጊዜ ወላድ ይፍረድኝ ብለው በአደባባይ አንብተዋል። አልቅሰውም አስለቅሰዋል። ለሌሎች ደስታን በመስጠትና ቤትና ኑሮን በመመስረት የሚታወቁት እኚህ ንጉሥ በሕይወት ዘመናቸው ከባድ ሐዘን አስተናግደዋል። እርግጥም ጃንሆይ ከልጅነት ዘመናቸው ጀምሮ እናታቸውን በማጣት ካደጉም በኋላ አባታቸው በማረፋቸው ሐዘናቸው የበዛ ነበር። ጃንሆይ በሁለት ዘመን ሰዎች መሃል ተሰቃይቷል። በፊት በነበረው መኳንንትና እሳቸው በፈጠሩት የተማረ ኃይል የሆነው ሆኖ ንጉሡ ነገሮችን ማመጣጠን የሚችሉ ናቸውና ለ44 ዓመታት የድካም ጉዞ ተጉዘው ከኢትዮጵያም አልፈው ለአፍሪካ የለውጥ ፋና ሆነዋል። ጠያቂ ትውልድ አፍርተዋል። ዘመናዊት አፍሪካን አነጸው ሉዓላዊነቱን ለሚጠብቅ ሕዝብ አባት ሆነዋል። በመላው አፍሪካ የአባትነት ምክራቸው ተቀባይነትን አግኝቷል። በመላው ዓለም ላይ በቆሙበት መድረክ ሁሉ
ቃላቸው ከመሪ ጠብ ሳይል በተክባር ተፈጽሟል። የሃያላኑን ሀገር መንግስታት በሚፈታተኑ ንግግሮቻቸው በዓለም ህዝብ ተደንቀዋል። ታላላቅ ጋዜጦች አክብረው አውድሰዋቸዋል። ግርማዊ ቀዳማዊ አጤ ኃይለ ሥላሴ ተጠፋለች ተወድማለች ተባለችን አፍሪካ ወደ መኖር ቀይሯል። ጥቁሮችን ከሰቆቃ ህይወት ደግፎ በማውጣት አፍሪካ ችግሯን በራሷ የምትፈት ሀገር እንድትሆን የአውሮፓና የተቀረው ዓለም መንግስታት ተጋፍጠዋል። ጥቁሮች እንደ ኢትዮጵያ ራሳቸው ንጉስ እንዲኖራቸው ያደረጉት ትግል ፍሬ አፍርቶ መላው አፍሪካ ተወላጅ እንደ ወንድማማች እጅ ለእጅ ተያይዞ እንዲደጋገፍ በማድረጋቸው በዘመናቸው ታላቅ የሀገር አባት ለመሆን በቅተዋል። ዛሬም ድረስ በዓለም ላይ ያለ የጥቁር ህዝብ በአባትነታቸው ይኮራል። አፍሪካም የነጻነት አባቷን ዘውትር ታወድሳለች። የኚህ ታላቅ ንጉሠ ነገሥት 128ኛ ዕለት በዓል ለማክበር እንኳን አደረሰን ለማለት እወዳለሁ። ሰላም። ስለ ኢትዮጵያ ክፉ አትናገር፣ ክፉ አትስማ፣ ክፉ አትይ።